እንደምናላችሁ ተመልካቾቻችን፣ እንግዲህ ዛሬ የምንገኘው የአረፋ የበዓል ዋዜማ ቀን ላይ ነው። የአረፋ በዓልን በተመለከተ እዚህ ምእመኑ በስፋት የሚገኝበት የእምነት ስፍራ ላይ ተገኝተን የአረፋ በዓል ትዝታዎች ምን ይመስላሉ፣ እንዲሁም ደግሞ ሌሎች ጥያቄዎችን እያነሳሳን አብረናችሁ የምንቆይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። እንኳን አደረሳችሁ። እንኳን አደረሳችሁ። እንተዋወቅ። እሺ፣ መሐመድ ሐሰን። ሐሰን አብደላ። መልካም። ሙክታር እባላለሁ። አህመድ ሰይድ። ሳሙኤል ተመስገን እባላለሁ። ደስ ወብሶ እባላለሁ፣ ወይም ደግሞ ሰይድ እስልምና አጠራር ማለት ነው። አዎ። አሊ መሐመድ እባላለሁ። በድር ሁሴን። እንግዲህ ያገናኘን የአረፋ በዓል ነው። የአረፋ በዓል ዋዜማ ላይ ነው የምንገኘው። ምን ይመስላል እስኪ የአረፋ ድባብ? አረፋ ድባቡ በጣም ደስ ይላል። ሙስሊሙ ህብረተሰብ ያው ከሚጠብቆ በጉጉት ከሚጠብቆ አንዱ የአረፋ በዓል አንዱ ነው እና አረፋ ከሀጃጆች ጉዞ ከጀመሩ ጊዜ ጀምሮ ሁሌ ሙስሊሙ ህብረተሰብ ያው ልቡ እንደተንጠለጠለ ነው ማለት ወደ ዲን መካም ባሄድ ሀጅ ባሄድም እዚህ ባለው ሁኔታ ግን ወደ አላህ እያለቀሰው የቻለ የአስሩን ቀን ተከታታይ ጾም አለ። እንደገና ደግሞ ብርታት የሚሰጡ ዱዓዎች አሉ። ዱዓ ያረጋሉ። የሚጾሙ አቅሙ የቻለ ይጾማል። አቅሙ ያልቻለም ደግሞ ዱዓ ያረገም ደግሞ ሰደቃም እያረገ በብዙ ነገር በቃ ልቡ ይንጠለጠላል። ወደ ክፍለ ሀገርም ለማሄድም ቤተሰብ ለማዘየር እናት አባቱን ወገኖቹን ለማዘየርም በዚህ በአረፋ ላይ ነው ትልቅ ትኩረት የሚያደርገው እና አረፋ በጣም ደስ የሚል ነው እና ጥሩ ነገር ነው። ምክንያቱም ሁላችንም ዞሮ ዞሮ ሰው ልጅ ከፈጣሪ ጋር ግንኙነት ከሚያደርገው ነገሮች አንዱ የአረፋና የረመዳን ወቅት ነው እና በጣም ቀልቡ ተንጠልጥሎ በማንኛውም ነገር ላይ ራሱ ከሚያገኘው ነገር ቀልቡንም ሀብቱንም አፍያውን ወይም ጤንነቱንም የሚያገኘው እና አላህ ላይ ተስፋ የሚያደርጉበትና ካላህ ሁሉን ነገር አገኛለሁ በዚህን ሰዓት በዚህ ወቅት በባህሉ ዱዓ ቢያደርግ አላህን ቢለምን ሁሉ ነገር ይሳካልኛል የሚል ነገር እንዛቤ ይዞ ሁሉም ይህን ትኩረት የሚያደርገው ስለሆነ አረፋ በጣም ደስ የሚልና እንደ አገርም ለአገርም የሚበጅ ለአገርም ዱዓ የሚያስፈልግ ወይም ምርቃት የሚያስፈልግበት አንድነትንም የእርስ በርስ ተፈቃቅሮ አገራችን ሰላም ሆኖ የሰላም አገር ሆና በፍቅር አብሮ ጋራ ብሔር ሳይለይ ወይም ደግሞ እምነትም እያለ በእምነት ልዩነት ማላያት ሳይሆን በጥሩ ስነ ምግባር አብሮ ተገናኝቶ እንደ ኢትዮጵያዊነት ማለት ነው እንደ ኢትዮጵያዊነት አብሮ አንድ ላይ በጋራ የዚች አገርም ጸሎትና ሁሌ በጎ ነገርና ብልጽግና ነው እየተመኘ ማኖር የሚፈልግበት ሀገር ስለሆነ ሙስሊሙ ህብረተሰብ በጣም ትኩረት ያደርጋል። በዚህ ላይ ዱዓ ከሚያስፈልገው አንዱ ስለ አገር ነው። ምንም አይ ደህና ነው እንደሚታየው። እንግዲህ በጣም ቆንጆ ነው፣ ሄዱ አየሩም ቆንጆ ነው። አዎ፣ አረፋ በጣም ደስ ይላል። ማሻላ ነው፣ አልሐምዱሊላ። ሁሉም ሙሉ ነው። ሁሉም ደግሞ በጣም ደስ የሚል ከባበር እያከበረው ነው። ከሁሉም በላይ ደግሞ እኔ መልእክት የምሰጠው ነቢዩላህ ኢብራሂም አረፋ በዓል በእሳቸው አለይሂ ሰላም የእሳቸውን ትልቅ ተግባር ዛሬ ወጣቶች ለነቢዩና መሐመድ ሰለላሁ ዐለይሂ ወሰለም እና ላለው ለቤተሰቦቻችን ታማኝና ታዛዥ ሆነን ህይወታችን የምንቀጥልበት ከዛ በላይ ደግሞ አላህ ሱብሃነሁ ወተዓላ የምንገዛበት የምናመልክበት የምንሰግድበት አንድ አላህ ነው አይደለ? ለአንድ አላህ ሱብሃነሁ ወተዓላ ታማኝ ባሮች የምንሆኑበት ትልቅ መንገዳችን ነው። ትልቅም ጾም አረፋ በነቢዩላህ ኢብራሂምና የነቢዩላህ እስማኤልን ነው አይደለም? ለርድ አንገታቸውን ለአባታቸው አሳልፈው የሰጡ እኛ ዛሬ ያለን ወጣት ለእናት አባታችን ምን ያህል ነን? ታማኝ ነን? ለዲናችን ምን ያህል እየሰራን ነው? ይህንን ይዘን የምናከብርበት ይህንን እያስታውን የምናሰራበት ያደርግልን። ስለ እውነት አመት በዓል በጣም ጥሩ ነው። ደስታ ጊዜ ነው። አላህ የምናስታውስበት ቀን ነው። ተክብር የምናደርግበት ቀን ነው። ደህና ነን። አረፋ በዓል በጣም ትልቅ በዓል ነው። ከበዓሎቻችን በእስልምና ሃይማኖት ተከታዮች ከሚከበሩት በዓላት ትልቁ አንዱ ትልቁ በዓል ነው እና ይህንን ትልቅ በዓል በሚገባው ስርዓቱና ስርዓቱ በሚያዘው መሰረት ለማክበር ዝግጅት እያደረግን ያለ ነው። በዛ መልክ ነው ያለው። በጣም ቆንጆ ነው። በጣም ደስ ይላል። በጣም ደስ ይላል። ገና ጀመር ነው እንግዲህ መጨረሻውን አላህ ያሳምርልን። አመት አመት አላህ ያድርሰን። በጣም ደስ ይላል። እንግዲህ
የአረፋ በልዩነት የእርድ በዓል ነው፣ ሀጅ የሚደረግበት ነው። እንግዲህ ነቢዩላህ ኢብራሂም ያደረጉትን መስዋዕትነት፣ ልጃቸው የነበራቸውን ታዛዥነት የምናይበት ነው። ከዚህ ሁሉ ጋር በተያያዘ ሀጅ የሄዱ እህት ወንድሞቻችን አሉ። እዚህ ያለነው ደግሞ እኛ አለን። እንግዲህ ሀጅ ያልሄደ ሰው እዚህ ምን ምን ያደርጋል? ሀጅ መሄድ ያልቻለ ሰው እዛ ሀጅ የሄዱ ሰዎች ያደረጉትን ተግባር እዚህ ቁጭ ብሎ መፈጸም የሚችልበት ወቅት ነው እና ይሄ ማለትም ማለት ነው። ሀጅ የሄደ ሰው አላህን ያስታውሳል፣ ዱዓ ያደርጋል፣ እዛ የተደነገጉትን ግዴታዎች ሁሉ ይወጣል። እዛ መሄድ ያልቻለ ሰው ደግሞ እዚህ በሀገር ቤት ባለበት ቦታ ሆኖ ያንኑ ታሳቢ በማድረግ እዚህ ከወገኖቹ ጋር በመረዳዳት ለሀገር የሚበጅ ስራ በመስራት ዲኑ የሚፈልግበትን ግዴታዎች መጾም አለ። 10 ቀኖችን ተከታታይ ጾሞች አሉ። እነሱ ይጾማል፣ በጎ ተግባሮችን ያደርጋል። መስዋዕቶችን ማለት ለተቸገሩ ሰዎች እርዳታን ያደርጋል። በመጨረሻም የዛኑ የመጨረሻው ቀን በ10ኛው ቀን ደግሞ ተገቢውን እርድ አርጎ አርዶ ለደሆች ያንን ማድረግ ለማይችሉ አከፋፍሎ መስዋዕት ይሰጣል ማለት ነው። እና እነዚህን የመሳሰሉ ተግባራትን ይፈጽማል። ማሻላ በጣም ደስ የሚል ነገር ነው። አረፋ ከሚያስገድዱ ነገሮች አሉ። አረፋ ውስጥ የሚያስገድዱ ነገሮች ምንድን ነው? አንድ ሰው በቤቱ ካረደ ወይ ደግሞ እዛ ቦታ ላይ ካረደ 3 እጁን ለጎረቤት፣ ለቤተሰብ፣ ለሌላ ጎረቤት አካባቢ ያለው ሰው ነው የሚያካፍሉ የሚሰጠው። አንድ እጁ ብቻ ነው ለራሱ የሚያስገባ ቤቱ ማለት ነው። ለምን አብሮ የማብላትና አብሮ የማጠጣት አብሮ በጋራ የማጠቅም ነገር የሚያመለክት አንዱ አረፋ የሚያስገድድ ነገር ስለሆነ ያንን ያገኘውን ነገር በሙሉ ወዶ ሳይሆን ግድ ደግሞ ያን ሰደቃ መድረስ አለበት። ከራሱ ላይ አካፍሎ ነው በቃ 3 እጁን ለዛ ለጎረቤቱ ለተቸገረ፣ ታሞች አሉ፣ አቅም ደካሞች አሉ፣ እናቶች አሉ፣ አባቶች አሉ፣ መጦሪያ የሌላቸው ቅድማ ለነሱ ነው በቃ የሚያደርገው። ስለዚህ ይሄ በጣም ትዝታ የማይጠፋ ነገር የሚባለው እሱ ነው። አንዱ በጣም እንደ ትልቅ ነገር አድርገን የምናየው ያው እንደ በአቅሙ ያው ንያም አንድ እንደ ሀጅ ይቆጠራል። ያለውም ያርዳል፣ የሌለውም ያው በመቀ ያ የምንለው ያው ሄጄ እንዳደረግኩ ያህል ብለን የውስጣችን ያው እነ ማላመኑ ብንያህ ነው ያው ይሄ ነው። ምን ይመስላል? አዎ ማሻአላ ነው። ንያ ነይተናል ኢንሻአላ። እዚህ ያው እንግዲህ ያው ቤተሰብ ጋር መሄድ አብሮ እንትን ዱዓ ማድረግ ምናምን እንግዲህ ነው ኢድ መስገድ። ወላሂ ጥሩ ነው። ማንኛውም ጊዜ መጾምም አለ። በሳምንትም ብንችል በመጨረሻም ቀንም ቢሆን እንችላለን እንጾማለን። እንግዲህ ተሳክቶለት ሀጅ የሚያደርግ እዛ ሄዶ ያደርጋል። ሀጅ ያላደረገ ደግሞ እዚህ በመነየት ጾም በመጾም እንደሄድ አድርጎ አዎ እንደዛ በጣም ጥሩ ነው። እንደዛም እንጾማለን፣ ያው እናስታውሳለን፣ ጊዜም ተክቢርም እናደርጋለን። ጥሩ መልካም አመት በዓል ቀን። ሀጂ ሱና ነው። ሁሌም አላህ ሱብሃነሁ ወተዓላ ካለንበት ሁሌም ዲነል ኢስላም ካለንበት አለ ያንን ሀጅን ከዚህ ተክቢር በማድረግ አረፋ ሜዳ በመሄድ በመስገድ ከሀጅ በላይ እኩል ነው። ያ ገንዘብ ስለ ገንዘብ ሲኖር ብዙ ነገሮች የምናሟላቸው ሸርጦች አሉ። ያንን ያላደረገ ዛሬ ደግሞ እዚህ ጋር ያንን ሸርጥ የሚሞላበት ነው። ሀጅ ላይ እንዳለ ሆኖ ራሱን አዘጋጅቶ ለአረፋ ሶላት የሚዘጋጅበት ቦታ ነው የሚለው። አሁን ያላችሁ ያው ፉልውሃ ተውፊቅ መስጊድ አካባቢ ነው ያላችሁ። 100 ምናምን አካባቢ ሰንጋ ገብቷል። እኛ አካባቢ አለልኬሮች ያስገብቱናል። እኛ በጣም ትልቅ ደስታ ላይ ነው ያለ ነው። አሁንም እንደዚህ አይነት አለልኬሮች እንዲጨምሩ ነው የምንፈልገው እኛ። እኛ በጣም ደስ ብሎናል። ከዚህ በፊት ገጠር ነበር የምመላለሰው። አሁን ወደዚህ ቤተሰቦችን ወደዚህ ስለመጡ እዚህ ሆኜ ያለሁኝ። ባለፈው ኡምራ ነበርኩኝ። አሁን ደግሞ ለሚቀጥለው አረፋ አላህ ካለ አስባለሁኝ። ማሻላ። እስኪ ወደ ሀገር ቤት መግባት ምን ይመስላል? በየአመት ሀገር ቤት በጣም ደስ ይላል። አገር ቤት በጣም ደስ ይላል። አዎ ህዝቡን ሲሳሳ መጣልኝ ልጄ መጣ አልመጣም ሲል የመጣውን ሲያካፍል በጣም ደስ ይላል። እርዱን ሲካሄድ በስከዛ በላይ ደስ ይላል። አገር ቤት የሚሄድ ሰው ግን ምን ምን ይዞ ይሄዳል? ምን አይነት ዝግጅት ያደርጋል? እንደ አቅሙ በፊት ቅቤው እዛ ነበር። አሁን ቅቤ ከዚህ ይኬዳል። ቅቤው እዛ ቀስ አሁን እንደ ድሮ አይደለም፣ ወደዚህ ነው ያለው። ከዚህ ቅቤ ይኬዳል። የቤተሰብ የሚያስፈልገው ነገር ልብሱ ምናምን ሁሉ ተይዞ ይኬዳል። አዎ እኔ ጋር ትልቅ ደስታ ነበረኝ። አዎ በጣም ትልቅ ደስታ ነበረኝ። አሁንም እየተደሰት ነው። ከልጆቼ ጋር እዚህ ሆኜ እየተደሰት ነው። እናቴንም እዚህ አምጥቼ እደሰታለሁ። እርሶስ ጋር ምን ይመስላል?
እኔ ጋ እኔም ደህና እንደዙ ነው አልሐምዱሊላህ። እኛም ኳ ብዙ ገጠራ ነን እንደዙ ነው የምናከብረው። ብዙ ነው እኛ አልሐምዱሊላህ ያው በተመዙ ነው ያለው ብዙ ነው ያለ ነው እኛ ደስ ያገር በጣም ደስ ይላል። ለሌለው ይሰጣል ሲሰጥ ነው ደስ የሚለው። አው ለሌለው ትሰጫለሽ የለኝም ሲልን ካብለሽ ትሰጪው በጣም ደስ ይልሻል። ከዚህ በላይ የሚያስደስት ነገር ምንም የለም። እና ከቤተሰብ ከሚደሰተው በላይ እንካ ስትይ ነው የሚደሰተች። ለሰው ሲሰጥ አው ለሌለው ስትሰጪ ነው እንባይ ነው የሚመጣው። እና እሱ ነው የሚያስደስተው ከምንም በላይ ከመብላት ከተሰጠው ሁሉ የለኝም ሲል እንካ ብለሽ ትሰጪው ላይላ አይለባ። ከዚህ በላይ የሚያስደስት በዚህ ምድር ላይ ምንም ነገር የለም። እርሱስ ጋር አባቴ እስኪ በቤቶ የወጣትነት ዘመኑን ላስታውሶ ትንሽ ወደ ኋላ መለስ ብዬ የመጀመሪያ ጊዜ ቤቶ ትርድ ሲያካሂዱ ትዝ ይሎታል? እንዴት ነበር? አዎ እኛ እንግዲህ ወደፊት ወደ መጀመሪያው አላስታውሰውም። እኔ እንግዲህ ያው በልጅነት ኔ ያገባሁት እኔ አላስታውሰውም። ብቻ ከወጣሁ በኋላ ለዚህ ለእርዱ እንዴት እንደሆነ ትዝ አይለኝም። አዎ አላስታውሰውም። እኔ እሱማ ወጣቱ ነው እንደዚህ ገባ ለብቻ ሲሆን በጣም እንትን ይላል ግን ያው ከቤተሰብ ጋር ነው ብዙውን ጊዜ የምናሳልፈው የነበረኝ። ትንሽ ወደ ኋላ መለስ ስላደረጎትና የልጅነት ጊዜ ላይ ልጅ እያለን የእርዱን ስነ ስርዓት የሚያካሂዱት ቤተሰቦቻችን ናቸው። ከፍ ብለን ደግሞ የራሳችን ቤት ይዘን ስንወጣ እንደ ማንኛውም እንዳንድ አባወራ እርዱንም የበዓሉንም ስነ ስርዓት የሚያካሂደው አባወራ ነው። እርሶ የሱን እድል የመጀመሪያ ጊዜ ሲያገኙ እንዴት ነበር ትዝ ይሎታል? እንግዲህ ወደ ኋላ ልትመልሽ ነው ብዙ እንደሱ ነው። አዎ መጀመሪያ ጊዜ ያው ሁላችንም ትዳር ያዝነውን በልጅነታችን ስለነበር ከቤተሰብም ጋር ነው ይህን ግዴታ እንወጣ የነበረው። ማለት ቤተሰብም ጋር ስለነበር ከቤተሰቦቻችን ጋር አብረን ሆነን እንወጣ ነበር። ከዛም ራሳችንን የምችለን ተለይተን ስንወጣ ደግሞ ቤተሰቦቻችን ላይ የለመድነውን እኛም የምችለውን አቅማችን የፈቀደውን በማድረግ ልክ ያንኑ ተግባር በመፈጸም በዓሉን እንደ አባቶቻችን እንደ እናቶቻችን በስነ ስርዓት እናከብረው ነበረ ማለት ነው። ትዝ ይለናል። ያው ቤተሰቦቻችን ክፍለ ሀገር ናቸው። ባለቤቴና እኔ ነን እዚሁ። እንዴት ነበር አንተ ትዳር መሰረትህ የመጀመሪያ በዓል ቤት ስታከብር? አሪፍ ነው፣ ደስ ይላል፣ ጥሩ ነው። በጣም ደስ ይላል። ቤተሰብ ጋር ሁሉ ነገር እንትና ኤድም ደስ ይላል። ኢድ አብሮ ማሳለፍ እርድም አብሮ ማረድ እኔ መደሰት ሁሉ ነገር ከቤተሰብ ጋር ነው። ያው እንደዚሁ በሬው ሊያርደው ትንሽ ሲቀረው ሮጠብን ብለው ያውቃሉ። እዚያ ሁዳ መስጊድ እንደዚህ አይነት አሁን አንተ አላየውም። ያው ጓደኛ ያገጠመኝ ነበረ ሂዶ ያዝ ነው አለ። ያው የደማ ያዝ ነው አለ። ያው ደም አስክሮት ማለት ነው መሰለኝ። ይሄ ገጠመኝ አለ። ያው አረፋ በዓል ትዝ ከሚለኝ ከሙስሊም ወንድሞቻችን ጋር በመሆን አብሬ አሳልፋለሁ። ያው በእነሱም ምክንያት ብዙ ጊዜ አብሬ በማሳለፍ ነው። ጓደኞች አሉ? አዎ በጣም ብዙ ጓደኞች አሉኝ። አንዴ ድሬዳዋ ላይ ነው መስጊድ መፍዛ ይባላል ያለንበት ሰውዬው የሆነን በግ ይህን ረጠ ብሎ ልጆቹ ያንን በግ ሰርቀው ደበቁት አውቀው ሰጠው። ከዛ ሰውየው ጮ ከዛ ሲመለስ ቤቱ ፈልጎ ሲመለስ በዱር ላይ 12 ሂደዋል። ይህኔ ከስንት ሰው ጋር ተጣልተ? በብዙ ጋር ተጣልተ። ከዛ በኋላ በዛ በቃ በሰላም በደስታ አሳለፍ። ሰውየው ሶብሩን አየሁት ምንም ነገር አላለም። ማሻላ አልሐምዱሊላ ብሎ ሌላ ሊገዛ ሲወጣ በሩ ላይ አስራለታለች ሚስቱ እየሳቁበት ነው። ለአረፋ ሰርፕራይዝ ነው ያደረጉት። ሶብረኛ መሆኑን በዚያ ያረጋገጡ። አንድ እኔ የሚያስታውሰው ነገር አለና አባባ ይህን በጉሉ ብቻ ነው የምንጨርሰው ምናምን አለኝ። እኔ ልጅ ማለት ነው ትንሽ ልጅ ነው። አይ አይደለም ይሄ እኮ በሙሉ እኮ እዚህ አካባቢ በሙሉ ጎረቤት አብሬ ነው የምንበላ አለ። ይሄማ አይበቃም አለ ልጁ ትልቁን አለ። አባት ይህን ሁሉ ለጎረቤት ከሆነ የምንበት ነው አይበቃንም፣ ትንሽ ነው ያመጣ ትንሽ ነው ያመጣ አለ ብሎ ሲያስበው፣ ስለዚህ ምንድን ነው የሚያስፈልገው ትልቁ ነገር ሁልጊዜ ደስተኛ ነው የሚያስፈልገው። በዛ በአረፋ ላይ ነው አይረሳም። ሁሉም ሰው ደስተኛ መሆን አለበት። እዛን ቀን ክፋት ምናምን ማደባበር ምናምን ለማኖር የለበትም። እርስ በእርስ ፍቅር ማኖር አለበት። አታ የተጣላ የተቀያየመን ካለ በቃ የሆነ ነገር ፈጥሮ ሰላምን ፈጥሮ በሳቅታ በጫወታ በተለያዩ የአገራዊ ደስታ ሆኖ አብሮ በፈንጠዚያ ማረፍ አለበት።
አረፋ የሰደቃም የእርድም የመሰጣጠትም የብዙ ኸይራት የሚደረግበት ጊዜ ነው። ሰዎች እንዴት ቢያሳልፉት ትላላችሁ? ያው ያለው ባለው ያሳልፋል፣ የሌለው ተቀብሎ ያለው ለሌለው ቢሰጥ። እንደዛ ነው እንግዲህ የተለመደው መቀበልና መሰጣጠት ነው። ይሄን በሐዲስም በቁርአን ያለ ነው። እንግዲህ ለሄደውም እዛ ሄዶ ሀጅ ላይ ላለውም እዚህ ላለውም ምን አይነት መልእክት አላችሁ? ሀጅ ላይ ላለው ያው እኛም እንይታለን እንግዲህ እዛ ሄደን አሁን እንደነሱ ሀጅ ማድረግ እንያለን። የሌለው ደግሞ እዚህ ቁጭ ብሎ እነሱ ያኔ በሰላም ሄዶ በሰላም እንዲመጡ ዱዓ ማድረግ ዋናው እሱ ነው። እንግዲህ በመጨረሻ ለመላው የእስልምና እምነት ተከታዮች በሙሉ መልካም መልእክታችሁ እንሽ እንግዲህ እንኳን አደረሰ ለ1443 እንኳን አደረሳችሁ ነው የምንለው። ሁሉም እስልምና ኢትዮጵያ እንኳን አደረሰን እንኳን አደረሰው ለመላ ኢትዮጵያ በሙሉ። የባህል መልእክቴ ፈጣሪን ከሁሉም በላይ ፈጣሪን በማስታወስ የዚክር ሳምንት ነው፣ የዚክር ወር ነው አይደለ? አረፋ የዚክር ነው። ከሁሉም በላይ ወጣቱ ደግሞ አረፋ ብቻ አይደለም አላህ ያለው ረመዳን ብቻ አይደለም አላህ ያለው ሁሌም አምስት ወቅት ሶላት ላይ ተግቶ እንዲሰራ ሁሌም በኢማን በኢባዳ ለአላህም ለረሱልም ለቤተሰቦቹ እንደ ነብዩላህ ኢስማኤል ታማኝ አላህ ያድርገን እላለሁ። እንግዲህ እንኳን አደረሳችሁ። ከመቼውም ጊዜ የተሻለ አላህ ያርግላችሁ። አገራችንም ሰላም አላህ ያርገው። የሰላም ደሴት አላህ ያርጋት። የሰላም ደሴት አላህ ያርጋት። ሁሉም ተዋደው፣ ሁሉም ተስማምተው፣ ሁሉም ተፋቅሮ እንደ ድሮዋችን ተቃቅፈን እንድንኖር አላህ ያርግልን። ለእውነት የሚለፋ አላህ ይርዳው። ለግሉ የሚጥር እኔም ቢሆን በቃ ይበለው። አዎ አገራችን ሰላም ይሁን። አዎ ለጋራ እንለፋን አላህ ያርገን። ሁላችን የጋራ መተሳሰብ ይስጠን። አላህም ሰለም እኛ ዛሬ እንዴት ተደስተን ምለን በአሁኑ ሰዓት ጥይት የሚፈስባቸው ሰዎች አሉ። በአሁኑ ሰዓት ፍልስጤሞችን ማስታወስ አለብን። ሁሉም ሰው ሲሰግድ ለእነሱ ዱዓ ማድረግ አለበት። እኔም ዱዓ አደርጋለሁ። አላህ ይዘላችሁ። እንኳን ለኢድ አል አድሃ በዓል በሰላም አደረሰን። ሙስሊም ወንድሞቻችንም ሌሎችም የእምነት ተከታዮች ኢትዮጵያውያኖች በሙሉ እንኳን ለዚህ ለታላቅ በዓል አደረሰን። ከዚህም በዓል ጋር ተያይዞ አገራችንን ሰላም እንዲያደርግልን ለሚቀጥለው ደግሞ በተሻለ ሁኔታ በተሻለ ስሜት ውስጥ ሆነን እንድናከብረው አላህን እንለምናለን። አመሰግናለሁ። እንግዲህ ያው ለአረፋ በዓል እንኳን አደረሳችሁ ምላችሁ ብዙ ጓደኞች አሉ። በጥቂቱ ስማቸውን ብጠራ ደስ ይለኛል። አብደላ፣ አብድራማን፣ ረያን፣ ከድራሰን፣ ሙሐመድ፣ ያሲን እና በጣም ብዙ ናቸው። ግን እነዚህ ሮች እንዳትቀየሙኝ ያደሬ የሰፈር ልጆች በጠቅላላ ኤልያስን ጨምሮ እና እንዲሁም እዚሁ ቶፊቅ መስጊድ ያሉ ሙስሊም ጓደኞችን እንኳን አደረሳችሁ ለአረፋ በዓል አሉ። ፈጣሪ በሰላም አድርሶን አገራችንን ሰላም ሆና በፍቅር በብልጽግና በተበልጸገች አገር ሆና እርስ በርስ የምንፈቃቀርና እርስ በርስ ሰላም ሆነን አብረን የምንኖርበት አላህ ያርግን ነው የሚለው።